የሄና ወገኖች ኢትዮጵያውያን ዛሬም ደግሞ ይኸው ሀገሬ ውስጥ ያሉትን ዜና የመከታተል እድሉ ባይኖረኝም እንደ ቢኖረኝም የግለሰቦችን ዝም ብሎ መነባንብ ዝም ብዬ አላዳምጥም ዩትብ ላይ ግን ብዙ አይነት ዜናዎች አሉ ምክንያቱም አንድ ሰው ዩቲብ ላይ የራሱን የዩቲብ አካውንት ከፍቶ ራሱን እንደ ትልቅ ዜና ወይም ራሱን እንደ ትልቅ የተካበደ የዜና አገልግሎት አድርጎ ማቅረብ ይችላል ብዙ ግለሰቦች አሉ ዛሬ የደረሰኝ መረጃ ብለው ያቀርባሉ እንደውም የቪዲዮ ባክግራውንድ ላይ በጣም አስቀያሚ ነገር ይጽፎዋሉ አንዳንዶቹ ደግሞ ልክ እዛ ቦታ ላይ እንደደ አርገው ይጽፉና ከፍታችሁ ስታዳምጡት ያ ርዕስ የለም ማብራሪያ የለም ዛሬ በቃ እነሱ የሚፈልጉት ምንድ ነው አንድ ሰው ያንን ቪዲዮ ከከፈተው ይቆጥርላቸዋል የዩቲዩብ ካምፓኒ ይከፍላቸዋል ገንዘብ ሀገራቸውን ነው የሚሸጡት እነዚህ እነዚህ የሀገራችን ጠላቶች ናቸው ውሸታሞች ስለሆኑ ማለት እኔ ዩቱብ አካውንት ግን ከማስታወቂያ ነጻ ነው ስለ ሀገሬ የሚሰማኝን ያቀረችኝን ህይወት እውነትን ተናግሬ መሞት ፈልጋለሁ እና በጣም ነው የሚገርመው አሁን በሀገራችን ሁኔታ ላይ እያሰጋኝ ያለው ሁኔታ በመንግስት ያለው ዘረኛ መንግስት ብቻ ሳይሆን ዘረኛ መንግስት ብልጽግና ብሏል ስሙን እኔ በማቃቸው በወያኔነት ነው ወያኔዎች ናቸው የህወሀት አሽከሮች ስለነበሩ ማለት ነው ምክንያቱም እነሱ የፈጠሩትን ህግ አራዊት ወይም እናንተ ህገ መንግስት ልትሉ ትችላላችሁ በሱ ነው እየተገለገሉ ያሉት ኦህዲዶች ናቸው አሁን በበላይነት ያሉት ይሄ የምናምን ብልጽግና የደቡብ ብልጽግና የአማራ ብልጽግና የምንም በሉት ወያኔዎች ናቸው በሸዋድ የለም ስርነቀል ለኢትዮጵያ ያስፈልጋታል ሲባል ከነዚህ ነፃ የሆነ ኢንክሉዲንግ በመከላከያ ሰራዊት ውስጥ ያሉት አመራሮች ወያኔዎች ናቸው ኢትዮጵያ ሰላም እንድትሆን ከነዚህ ሁሉ ኢትዮጵያ ነፃ ካልሆነች ሀገራችን ውስጥ ሰላም የለም ይህንን እያንዳንድ ሰው ስለ ሀገሩ ሀላፊነት የሚሰማው ሊያስተውለው የሚገባ ትልቁ ነገር ነው ብዙ የውይይት መድረኮች ታደርጋላችሁ ኢትዮጵያ ውስጥ ዩትብ ላይ ይለቀቃል እናዳምጠዋል በጣም ደስ የሚለው ስለ ኢትዮጵያዊነት ለአዲሱ ትውልድ ተሰብ ካላችሁ ታስተምላላችሁ ይሄ በጣም ሊቀጥል የሚገባው ጉዳይ ነው ምክንያቱም አሁን ያለውን ጄኔሬሽን ልትለውጡ አልችሉም በፍጹም የሚለወጡ አይደለም አሁን ያለው በዚህ እስከ ሰላሳዎቹ እድሜ ውስጥ ያለው በብሔር ፖለቲካው ጦዟል የእኔ ብሔር ማሸንፍ አለበት የሚል ነው ጠቅላላ ኢትዮጵያ የሚባል ነገር ውስጡ የለም በፈለገው ከትግራይ ጀምራችው እስከ ደቡብ ድረስ ብትመለከቱ ኢትዮጵያዊነት ውስጣቸው የለም የእኔ ትውልድ የነበሩና በዚህ በብሔር ፖለቲካ ውስጥ የገቡ ያሳዝኑኛል ያናድዱኛል እኔ በኢትዮጵያ ባህር ኃይል ውስጥ የማቃቸው ሀይለኛ ዘረኞች የሆኑ ግለሰቦች አሉ ስማቸው መጥቀስ ባያስፈልግም በተለያዩ ነገሮች ሲሳተፉ የሚደርሱን መረጃዎች አሉ በጣም አዝናለሁ ህወሀት የፈጠረውን አሁን እኮ ኦነግም ይሁን ህወሀትም ይሁን እነዚህ የዘረኛ ድርጅቶች የፈጠሩትም ቢሆን እኛ ውስጣችን ለወደፊት ትውልድ ማስረውን ያለብን የወደፊቱ ትውልድ በሰላም እንዲኖር የሚያስፈልገው በዘር ፖለቲካ ውስጥ ሳይሆን በኢትዮጵያዊነት ነው ምክንያቱም ኢትዮጵያ ሁሉም ብሔረሰብ ኢትዮጵያ ውስጥ ከመግባቱ በፊት ነበረች እንግዲህ በታሪክ ስንሰማ ኢንዲጂኒየስ የሚባሉት ነገድ የሲዳማ ብሔረሰብ ነው ከሌላ ውጭ ሀገር መጣ ሲባል ሰምቻ አላቅም በታሪክ ላይ የለም ሌላው ግን በሙሉ ማይግሬት ያደረገ ነው ኢትዮጵያ ውስጥ ሴሜቲክ ወይም ሴማዊ ነገር የትግራይን ብሔረሰብ ከወሰዳችሁ ከደቡብ አረቢያ የመጣ ነው የመንዜ አሁን አማርኛ እንግዲህ አማራ ብላችሁ እናንተ ስም ብትሰይሙም በግዕዝ ቋንቋ የሚታወቁት የትግራይ ነገድ ኢትዮጵያ ውስጥ ከመግባቱ የትግራይ ነገድ የሚባለው አጋዚያን የሚባሉት በታሪክ ስንማር ከደቡብ አረቢያ ሲመጡ ቀደም ብለው የነበሩት ዮቶር ነው የሚባሉት አክሱማውያኖቹ ይህንን ፕሮፌሰር ሪቻርድ ፓንክረስት በደንብ አብራር ተውታል የውቶር ነው የሚባሉት እነዚህ ዮቶር የሚባሉት እነዚህ መንዜ የሚባሉት ናቸው ዘ ላስት ኪንግደም ኦፍ ዘ አክሱም አምላክ ነው የሚባሉት አምላክ የዮዲት ጉዲት ወረራ ጊዜ ቤተክርስቲያን ስታቃጠል እልፍ አላፍ ጦር ይዛ መታ ያለው ህዝብ ተዋጊ ጦር የለም ካህን ህዝቡ እዛ የነበረው በሲቪላይዜሽን ይኖር የነበረ በጣም የመጠቀ ህዝብ ነው ሊዋጋ ሊቋቋም ስላልቻለ ወደ ሰሜን ሸዋ ሸሻ ይላል መጽሐፉ ላይ ይህንን ፕሮፌሰር ታድስ ታምራትም አንብበናል ያኔ ነው አክሱም ባዶ ስትሆን ለስራ ይመጡ የነበሩት የደቡብ አረቢያ ሰዎች አጋዚያኖች ያንን ቦታ ያዙት አሁን የዛ ታሪክ ባለቤት ነን ይላሉ ነገር ግን የአክሱም ደም ዘመን ትግርኛ የሚባል ቋንቋ የለም የለም ግዝ ነው ቋንቋቸው በኋላ ግን አረብኛ የዘመጡት አጋዚያን ግዕዙ እዛ የነበረው አካባቢ የነበረው ግዕዝ ጋር ሲናገር ትግርኛ የሚባል ቋንቋ ተፈጠረ ለዛም ነው አሁን ትግርኛ የሚናገር ሰው የአረብ አክሰንት ነው ያለው ግዕዝ ላይ ግን እንደዚ አይነት አክሰንት የለም ግዕዙ ትግርኛ ሆነ በዛ አካባቢ ስለዚህ ይህንን ታሪክ አሁን ፕሮፌሰር ታድሰት አምራት በህይወት ያሉ በአንድ ወቅት ባህርይል ናቫል ቤዝ መተው ሲኒማ አውትዶር ላይ አይለኛ በጣም ደስ የሚል ከማናቸው ደራሲ አሰፋ ገብረ ማርያም ተሰማ ጋራ ታሪክ እንንማር ተደርጎ ነበር እሱን አስታውሳለሁኝ ከዛ በተረፈ ደግሞ በአብዛኛው በቃለ ምልስ ና በመጽሐፎቻቸው ላይ እናውቃቸዋለን የኢትዮጵያ ታሪክ አልተጻፈ ምትሉ ተጽፏል በተለይ መለስ ዜናዊ እነዚህ የእሱ ተከታዮች የኢትዮጵያ ታሪክ አልተጻፈም እያሉ አዳዲስ ታሪክ ፈጥረናል እያሉ ፈጥረናል ለባይሉ ይሄን ትውልድ በጣም ተውታል። ኦሮሞ በ16ተኛ ክፍለ ዘመን ወደ ኢትዮጵያ ገባ ለፈርስት ኦሮሞ ማይግሬት ያደረጉት ቦረናና ቦርቱማ ይባላሉ ተብሎ ተምረናል እውነትም ነው ከ16ተኛ ክፍለ ዘመን በፊት ኢትዮጵያ ምትባል አገር ነበረች ወደፊትም ትኖራለች መጽሐፍ ቅዱስ ራሱ ከተጻፈ ስንት አመዱ ነው መጽሐፍ ቅዱስ ላይ የኢትዮጵያ ስም ስንት ጊዜ ነው ያለው ከዘሁልቁ ጀምሮ አርባ ሶስት ጊዜ ኢትዮጵያ የሚል ስም ተጽፏል የመጨረሻው ዘሐርያት ምዕራፍ ስምንት ላይ አለ የመጨረሻው ከዘሁልቁ ጀምሮ እስከ የግብፅ ኦርቶዶክስ ተዋህዶ ባይዘ የግብፅ ኦርቶዶክስ ክርስቲያኖች እኔ እዚህ ሀገር ከመጣ በኋላ እዚ እንግሊዝ አገር ከመጣ ኋላ ነው የነገሩኝ ሙሴ ራሱን ኢትዮጵያውያን ብለው ነገሩኝ ዛሬ የሙሴ ቀን ነው አብረንና ና ብለው ጠሩኝ ሌ ኢትዮጵያ በእነሱ መጽሐፍ ክሉስ ሙሴን ኢትዮጵያውያን ብለው ነው የጻፉት እና የኢትዮጵያን ታሪክ አልተጻፍም የሚባል ነገር የለም አሁን ወደ ሌላኛው ወሬር ስሄድ እስክንነጋ ነበር ተፈራማ መሆን ጠቅሶ ነው የሚናገረው ተፈራ ማሞ ማን ነው እኔ ጀኔራል ብዬ አልጠራም ይቅርታ አድርጉልኝ እውነታውን ልነግራችሁ ይችላለሁ በወታደራዊ ማዕረግ ለመጥራት አልችልም እኔ ወታደር ስለነበርኩ ስቀጠርም እያንዳንዷን ማዕረግ ስቀበልም በእውነተኛው በትክክለኛው በሚሊታሪ ሳይንስ ወይም በወታደራዊ ሳይንስ በኤፊሽንሲ ሪፖርት በአድቫንስመንት ኤግዛሚኔሽን በራሴ እውቀት ጋራ በሚሄድ ነው እያንዳንዱ ማድረግ ሲቀበል የነበረው እንጂ በአንድ ጊዜ ከአቶ ወደ ጀኔራል ቀርቶ በአንድ ጊዜ ከአቶ ወደ ምክትል መተዋለ አደለም ተራ ወታደርን መባል አይቻልም አይቻልም ተፈራ ማሞ የነበረ ነው ያማነው ደግሞ በዘረኝነት የተላለቁት ያኛው ያባቱ አሳምነው ጽጌ እሱንም ጀኔራል ሁለቱ ሰዎች የህወሀት ታማኝ በነበሩ ጊዜ ህወሀት ነው ጀኔራል ያላቸው በብሔር ተዋጽኦ ማዕረግ ሲከፋፈዱ ይመስለኛል እንደ ኢትዮጵያ አቆጣጠር በ198 ወይም 89 ይመስለኛል ጀኔራል ከሪቢ አልጠራ በፍጹም ህሊና አይቀበለውም ወታደራዊ ህግ ደግሞ አይፈቅደልኝም አሁንም ወታደር ነኝ ለአገሬ ምክንያቱም ያለ ፍላጎቴ ነው ባህራይል እንዲፈርስ የተደረገው እና ከጻሳዝነኝ ትና ማን ነው እስክንድነጋ ምሳሌ እየሰጠ ነው የሚናገረው እስክንድነጋ ምርጥ የኢትዮጵያዊነት ለኢትዮጵያ አንድነት ይታገል የነበረ ጋዜጠኛ ነው እኔ እስከማቀው በአክቲቪስትነት የብሔር የዘረኝነት ድርጅት ውስጥ ሰተት ብሎ ሳያፍር ገብቶበታል እና አሁንም ህወሃት ሊወር ነው ነው የሚለው እን ወረራ ላይ ናቸው እኳ ዳግም ሊወር ነው ብሎ የሚናገርበት እና ምሳሌ የሚሰጠው ተፈራማሞ ነግሮኛል ነው የሚለው ተፈራማሞ ኢሃፓ የነበረ ነው ኢትዮጵያን ሲወጋ የነበረ ነው አሳምነው ጽጌ ኢትዮጵያን ሲወጋ የእርስ በጸባቸው በብሄር በብሄር መጋቀታቸው ፎር ስ ከህወሃት ጋር ቢዋጉ ከብልጽግና ጋር ቢጣሉ ለእኛ ምንም ማለት አይደለም ዳር ር አንድ ናቸው የኢትዮጵያ ጣላቶች ናቸው ለውጥ መጣ ሲባል እኛ ስንጠብቅ የነበረው የብሔር ፖለቲካ የብሔር ድርጅት ይጠፋል ብለን ነበር ጠቅላይ ሚኒስትሩ አሁን በህይወት በስልጣን ላይ ያለው ምን ይል ነበር ሌሎቹ በዛችሁ ወደ አንድ ተጠቃ ብልጽግና ተብሎ ሲጀምር ከዘረኝነት ነፃ የሆነ ፓርቲ ጠብቄ ነበር የአማራ ብልጽግና የኦሮሞ ብልጽግና በመሀል ላይ ነው የምታሾፉት ህዝብን እኮ እያንገላታችሁት ነው ያላችሁት ይሄ ስላልጠፋ ነው እኮ አሁን በተለያየ ቦታ አማራ እየተባለ ሰው የሚጨፈጨፉ አማራ ብቻ እየተባለ ብቻ አለም ደቡብ ላይ አሁን እየሰማን ያለ ነው ምክንያቱም ህወሀቶች አሁንም መረባቸው ዘርግተውታል ለፈለጉበት ክፍለ ሀገር ወይም በፈለጉት ቦታ እየደወሉ በለው ከኔ የምትባለው ብሄር ይሄንን በለው እያሉ ነው ያሉት እና እስክንድር የቀጥታ አድርግልኝና እንዲሆ ቢቻልህ ወደ ቀድሞ አመለካከትን እንደነ መስገን ስለ ኢትዮጵያዊነት ታገል አማራ ኦሮሞ ወይ ምናምን ስላልክ ለውጥ አይመጣም ስለ አማራነት ስለታገልክ አማራነት ምንም ነገር ሊፈጥር አይችልም ኢትዮጵያዊነት ብቻ ነው የሚያሸንፈው ሌላው እኚ ታዲዮስ ታንቱ በጣም ደስ የሚል ነገር ትናንት እንደውም ፌስቡክ አካውንት ላይ ሼር አድርጌው ነበር በጣም ደስ ብሎኝ ማለት ነው ኢትዮጵያዊ ምን እንደሆነች የኢትዮጵያን ታሪክ ዝርዝር አድርገው እንዴ ደስ በሚል ሁኔታ ነው ያቀረቡት አቤት የውጋህና ይማርህ ብሎ ነገር ሌላ ቪዲዮ ላይ ደግሞ የአማራ ሚዲያ ብላ ተጠርተው አማራ ነው ኢትዮጵያን ለስልጣኔ ያበቃት እንደዚህ ያደረጋት አማራ ነው እንዲ ይሄ እኮ እሳት መልቀቅ ማለት ነው ኢትዮጵያ እንደ ሀገር እንድትቆይ እያደረጋት እኮ የሁሉም የኢትዮጵያ ብሔረሰባት ኢንክሉዲንግ እርስ የተወለዱበት ወላይታ ጦና አድዋ ኮ ተዋግተዋል የኢትዮጵያን አንድነት ለማስከበር ሁሉም ብሔረሰብ ተባብሮ ነው ኢትዮጵያን ምሶሶ የሆናት እንጂ አማራነት አይደለም አማራ የሚባል ብሔረሰብም እኔ በታሪክ አላውቅ ወለዬ መንዚ አማርኛ የሚናገሩ ብሔር ጎሳዎች ማለት አማርኛ ስለተናገሩ አማራ የሚባል ብሔረሰብ አለ የሚባለው ነገር ናንግ ፕሮፌሰር መስ ሲናገሩ ፕሬዚዳንት መንግስቱ ኃይለማርያም ይህን ነገር አስቀምጠውታል በአድ ነው ቃሉ ራሱ የእስራኤሎች ነው ብለው ኢትዮጵያ በዱብ አካችሁ ህወሀት ወያኔን ለማሸነፍ ኢትዮጵያ ካል እናሸንፋለን ነው መልክሱ እነሱ ግዴ አማራው እንዲያደረግ ይቅርታ ኮ ጠየቀ ይህን ፕሮፓጋንዳ የነዛው ማን ነው ለመጀመሪያ ጊዜ አማራው ኢትዮጵያን ተቆጣጥሮ ብሎ አዲስ ርዕስ ፈጥሮ በረሃ ላይ በሬዲዮ ናቸው የመጀመሪያ ስብከት የጀመሩት ሻቢያዎች ናቸው ሻቢያ ደግሞ በይፋ ይቅርታ ጠየቀ እንዲህ የሚባል ነገር የለም ለትግል ስልታችን ብቻ ነው የተጠቀም ነው ብለዋል እባካችሁ አሁንም ብልጽግና ደምስሶ ደምስሶ ስላችሁ እንደው ጦርነት ከፍቶ አይደለም በምርጫ አሸንፎ ለማለት ነው ብልጽግና የሚባለውን አውርዶ ኢትዮጵያን ኢትዮጵያ ብቻ ብሎ የብሔር ምንም አይነት ልክ እንደ ሩዋንዳዎች ሩዋንዳዎች ቃለ መሀላ ገብተው በአሁኑ ሰዓት ሁለት ብሔር ነው ያላቸው ብሔረሰብ ነው ያላቸው ዛ ቱትሲና ሁቱ የሚባል ነው አሁን ሩዋንዳዎችን ሄደ አንተ ሁቱ ነ ብለ ጠይቁ አይመልሱ ሩዋንዳ ነው የሚለው ይህም አሁን የሚጠብቀው የሀገሬ ውስጥ አማን ኢትዮጵያን እኔ ኢትዮጵያዊ ነኝ የሚል ብሔረሰብ የሚል ኢትዮጵያዊ ነው የሚያስፈልጋት ለኢትዮጵያ እንጂ ዘር አይደለም አንድነን ነን ሁላችንም ኢትዮጵያን እንደ አንድ ያቆያት የሁሉም ብሔረሰብ አንድነት እንጂ ይህ ታዲ ውስጥ አንቱ እንዳሉት አማራዊ በላይ ሆኖ ምናምን የሚባለው ነገር እሳት ነው እየጫሩ ያሉት እርስ ይጠቀሙ መስሎት ይችላል ግን እሳት ነው እየጫሩ ያሉት ጥሩ ተናግረው ነበር የኢትዮጵያ ገናና ሀገር ናት በጣም የተከበረች ሀገር ስለመሆኗ ሀገሬ ውስጥ ከማቀ የበለጠ እዚህ ፈረንጆች ከሚናገሩት ግሬት ኔሽን እያሉ የሚናገሩ ኢትዮጵያን የሚወዱ ፈረንጆች አጋጥመውኛለን እና ይሄ በዘር ፖለቲካ መለያየቱ ሌላ ሀገር እንፈጥራለን ማለቱ በዩናይትድ ኔሽን የሚሆን በአፍሪካ አንድነት ድርጅትም ቻርተሩን የሚያበላሽ ሂደት ስለሆነ ማንም አይቀበላችሁም እርስ በርስ መገጫጨቱን አንዱ አንዱን መግደሉን ቢያቆም ደስ ይለኛል አመሰግናለው ኢትዮጵያ ትቅደም ኢትዮጵያ ለዘላለም ትኖር አሜን